በጣም ጠቃሚ የመጀመሪያ የሕክምና እርዳታ የቁስል አደጋዎች ላይ ወይም ቁስለኞች ላይ የሚደረግ ነው። ቁስለኞች ላይ እንደዚሁ ለህይወት አስጊ የሆኑ ችግሮች ህሊናን መሳት፣ ይህ የጭንቅላት አደጋ ላይ የሚከሰት ነው። እንደዚሁ ደግሞ የተነፋፈስ ችግር ፈጥሮ ጉዳት የማድረስ በአብዛኛው ደረት አካባቢ በሚፈጠሩ አደጋዎች የሚመጣ ነገር ነው። ሌላኛው ደግሞ አጠቃላይ በመድማትና ከልብ ከደም ዝውውር ጋር የተገናኙ ችግሮችን የመፍጠር ሁኔታ ነው። ሌላው አጠቃላይ ስብራት፣ የእግር አካባቢ፣ የጀርባ አጥንት፣ ወገብ አካባቢ ያለ፣ አንገት አካባቢ ያለ የጀርባ አጥንት ላይ የሚከሰቱ ችግሮች ናቸው። እነዚህ ሁሉ የመጀመሪያ ሕክምና እርዳታ ሰጥተን ከዛ በኋላ በተገቢው ግንኙነት ወደ ሆስፒታሎች ልንወስድ የምንችልበት ሁኔታ አለ። በመጀመሪያ ደረጃ ማድረግ የምንችለው ለምሳሌ እነዚህ ሰዎች ህሊናቸውን የሳቱ ከሆኑ እርዳታ ማድረግ እንችላለን። በተለይ ህሊና የሳቱ ሰዎች ላይ የአየር መስመር ላይ አደጋ ሊፈጥር የሚችለው ብዙ ጊዜ ምላስ ነው። ምላስ በተፈጥሮ ፊት ለፊት ያለ ነገር ነው። ነገር ግን ሰዎች ራሳቸውን በሚስቱበት ጊዜ ወዲያው ወደ ጀርባ ይተኛ ወይም ይወድቅ እና ላይኛው የአየር ቧንቧ ላይ ሄዶ ይጫናል እና የመዝጋት አደጋ ይፈጥራል ማለት ነው። ስለዚህ እንደዚህ አይነት ሁኔታ ላይ የአየር መስመርን የሚንከፍትበት ዘዴ አለ። ጆት ራስ ስንል አገጭን ጫን አድርጎ ከፍ የማድረግ ሁኔታ ነው አሁን የምናየው ማለት ነው። አንገት ላይም ድጋፍ ያስፈልጋል ማለት ነው። ማንኛውም በሽተኛ ምንድን ነው የምናደርገው? መጀመሪያ ኮሚኒኬት ነው የምናደርገው፣ መነጋገር ነው። አባት አባት ይሰማሉ? አዎ እሰማለሁ፣ ያመኛል፣ አንገቴን ታም ያለው ምናምን ካለ በመጀመሪያ ደረጃ ምንድን ነው ትሮማ ከሆነ ሁልጊዜ ማኑዋል ስቴቢላይዜሽን የምንለው ነገር አለ። ይሄን እንደዚህ አድርገን እንይዛለን። ይሄን እንደዚህ አድርገን በምንይዝበት ጊዜ ሌላ ሰው ጓደኛችን ኮላር ሲኮላር በሆስፒታል ደረጃ ወይም ደግሞ በጤና ባለ አካባቢ ካለ ሲኮላር ይገዛል። ሲኮላር ከሌለ ግን እንደዚህ እንደያዘልኝ አንድ ሰው እንደያዘ ነው። ምክንያቱም ይሄ ሰርቫይካል እንትኑ ፕሮብሌም ካለው ወይም ከተጎዳ ፓራላይዝ ሊሆን ይችላል። በአብዛኛው የሚደረገው ምንድን ነው እግርና እጅ ፓራላይዝ ይሆናል። ይሄ ሊሆን የሚችለው ምንድን ነው የተማረ ሰው ወይም ደግሞ ፕሮፐርሊ እንትኑን የማያውቅ ሰው እንደፈለገው ስለሚያንቀሳቅሰው ነርቮቹ በቀላሉ ሊጎዱ ይችላሉ። ነርቮቹ አንድ ከተጎዱ ደግሞ ሊጠገኑ አይችሉም። ያን ለመከላከል እንደዚህ አድርገን አጥብቀን እንይዛለን፣ ሲኮላር እናስገባለን። ሌላ ሲኮላር ከሌለ የምናደርገው ምንድን ነው የተገኘውን ለምሳሌ በአሸዋ ሞልተን በቀረቲት ወይም በሆነ ይህንና ይህን አጣውቆ እንዲይዝ እናደርጋለን። ለምሳሌ እዚህ ጋር አንድ እንትን አለን፣ ይህን እንደዚህ አድርገናል። እኔ ማንቀሳቀስ የለብኝም፣ ይሄ እንደያዝኩ ነው። ሌላ ሰው እንትን ያደርጋል። ከዛ በኋላ ይሄ እንደዚህ እንትን ብሏል። ይሄ ከተደረገ በኋላ ቀጥታ ቢደረገው መሄደው ምንድን ነው በመጀመሪያ ደረጃ ፎከስ የምንለው ወይም ደግሞ ለህይወቱ አስጊ ለሆኑ ነገሮችን ቅድሚያ መስጠት ነው። ይሄ ወጥቷል፣ አንጀቱ ወጥቷል። አንጀቱ ወጥቶ ግን ደም ይደማ ነገር የለም። ሌላ ግን እዚህ ጋር አርተሪ አለ፣ በጣም እየመነጠቀ በብዛት ደም እየፈሰሰ ነው ያለው። ይሄ ደግሞ በብዛት ደም ከፈሰሰ ቀጥታ የሚደረገው ምንድን ነው በሽተኛው ራሱን እና ህሊናውን መሳት ደረጃ ይደርሳል። ያ ከመሆኑ በፊት ምንድናደርገው ምንድን ነው በባንዴጅ ቀጥታ ይሄን እናቆመዋለን። እንደዚህ አድርገን እናስራለን። ይሄ እንደዚህ ካደረግን በኋላ በፕላስተር እናያይዛለን። ጋ ፕላስተር አለኝ። ፕላስተር ባይኖር በባንዴጅ ማያያዝ ይቻላል። ፕላስተር አጋጣሚ ላይኖር ስለሚችል በባንዴጅ እናያይዘዋለን ማለት ነው። እንደዚህ አድርገን እንደዚህ በምናደርግበት ጊዜ ሌላ የጤና ባለሙያ እዚህ ጋርና ከዚያ ጋር ይይዝልኛል። እንደዚህ አድርገን ፍራክቸር ካለው እንዳይንቀሳቀስ ማለት ነው። እንደዚህ አድርገን ፋሻ ባይኖር ባለው በጨርቅም ሆነ በሆነ ነገር ባለው ነገር በካራባት በመሳሰሉ ነገሮች ሁሉ ማሰር ይቻላል። እንደዚህ ካደረግን በኋላ እዚህ ጋር አጥንቱ ይታያል። አጥንቱ ስለሚታይ ምንድን ነው መደረግ ያለበት? እንደዚህ መደገፍ አለብን። በዚህ ይሄ ስፕሊንት ይባላል። እንዳይንቀሳቀስ ማድረግ አለብን። ቁስሉን ግን መሸፈን የለብንም በእንትን በዚህ በሹር ማንኛውንም ነገር ለምሳሌ ቦርድ ሊሆን ይችላል፣ ጣውላ ሊሆን ይችላል፣
ሌሎች ካርቶን ሊሆን ይችላል፣ ክርታሳ ካርቶን ሊሆን ይችላል። ማንኛውንም መጠቀም ይችላል። እንደዚህ አድርገን ቀጥታ ይሄን ሌላው እንደዚህ አንጀቱ ወጥቶ በመናገበት ጊዜ አንጀቱን ወደ ውስጥ መግፋትና ማስገባት እናንተ ማለት ወይ መሳብ አያስፈልግም። እንደዚህ እንደሆነ በንጹህ ጨርቅ ቀስ ብለን ይሄ ኢንፌክሽን እንዳይፈጠር ማለት ነው እና ሌላ ቆሻሻ ወይም ከውጭ የሚገቡ እንትኖች እንዳይሉ ልክ እንደዚህ አድርገን ተጭነን እንይዘዋለን ማለት ነው እና ከዚያ በኋላ በፋሻ ወይም ደግሞ በሌላ ጨርቅ ማያያዝ እንችላለን። እንደዚህ እናደርገው። ስለዚህ እዚህ የወጣውን ቀጥታ ወደ ውስጥ ማስገባት የበለጠ ኢንፌክሽን ጨምረን ማስገባት ስለሆነ እንደዚህ ካደረግን በኋላ ቀጥታ በአምቡላንስ ይዘን ወደ ሆስፒታል በአስቸኳይ ማድረስ ያስፈልጋል። በምንወስድበት ጊዜ ሁልጊዜም ቢሆን እስትንፋሱን የበሽተኛውን እንትን ሁኔታ መከታተል ያስፈልጋል። ፐልሱን ቸክ ማድረግ ያስፈልጋል። የህሊናው እየሳተ ነው ወይስ ደህና እየተመለሰ ነው የሚለውንም ቸክ እያደረግ ይዘን በአምቡላንስ ቀጥታ ወደ መሄድበት ሆስፒታል እንወስዳለን ማለት ነው።